አርስተ ዜናም የታላቁ ነብይ ሰለላሁ ዐለይሂ ወሰለም ክብር የሚያጎድፍ ቪዲዮ መለቀቁን ተከትሎም ከባድ ቁጣ ተቀሰቀሰም። ህወሓት በአማራና ፋር ክልሎች የጅምላ ጭፍጨፋ እየፈጸመ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀም። ተመላላሽ ነጋዴዎች አልባሳትና ጫማን ጨምሮ ወደ ሀገር ውስጥ እንዳያስገቡ ተከለከለም። የ700 ዓመት ዕድሜ ያለው ቁርአን በቱርክ ትምህርት ቤት ቤተ መጻሕፍት ውስጥ ተገኘም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢላል መረጃችን ጀምሯል። መረጃዎቹን ወደ እናንተ በማድረስ እስማኤል ተክለስላሴ አብሪያችሁ ቆይታ አደርጋለሁ። በብዙዎች ዘንድ በአጸያፊ ምግባሩ የሚታወቀው አጉማ ባይሳ የተባለ ግለሰብም የታላቁ ነብይ ሰለላሁ ዐለይሂ ወሰለም ክብር የሚያጎድፍ ቪዲዮ መልቀቁ ቁጣን ቀስቅሷል። በአትላንታ ነዋሪ የሆነና እድሜውን የማይመጥን እጅግ የቆሸሸ አስነዋሪ ስብዕና የተላበሰው ግለሰቡም ትላንት በለቀቀው ቪዲዮ ለዓለማት እዝነት የተላኩትን ታላቁ ነብይ አላህ ሰላምና እዝነት በርሳቸው ላይ ይሁንና የርሱን የወረደ ስብዕና ብቻ የሚያሳዩ ቃላትንም ሰንዝሯል። በቀጥታ ቪዲዮ ላይ ወጥቶ መጀመሪያ ድርጊቱን ያወገዘውና እያለቀሰ ሲናገር የነበረው ከድር መርቱ የተባለ የኦሮምኛ ቀንቃኝ ሲሆን ከድር በቀጥታ በለቀቀው ቪዲዮ ላይም በቁጭት ተሞልቶ በህይወት እያለሁ ይህን ከመሰማ ምድር ተከፍታ በትጠኝ እመርጥ ነበር ሲልም የተዘማውን ሀዘን ገልጿል። ልቀጥል። ቪዲዮ ይገባል። ረሱለ ሙሴ ሸፈው ረሱለ አብርሃም ሸፈው ረሱለ አደም ሸፈው ورفعنا لك ذكرك رسول ربي جئنا كل كله احمدو حبيبي كي نكته كان دنيا تونس مقاصد ملم برنه كان رموم ما تونس زماله طله صلى الله عليه وسلم ناجين ارن من نبي بو وسمى رسول ربي كدته ردتي ثنا يا ربي كي يغندو يدل فتن غبا ሁሉም ሌሎች ዑለማዎችና ዱዓቶች ጉዳዩን በከፍተኛ ሁኔታ ይዘውት እንቅስቃሴ ያደረጉም ነው። በአትላንታም ጉዳዩን ወደ ህግ ለመውሰድ እንቅስቃሴም ተጀምሯል። ታላቁ ዓሊም ሼክ አሚን ኢብሮም በድርጊቱ በከፍተኛ ሁኔታ ከተቆጡ መሻይኾቻችን መካከለ አንዱም ናቸው። ሼክ አሚን በኦሮምኛ ቋንቋ የሚተላለፉ ሚዲያዎችም ጠንከር ያለ ትችትም አሰምቷል። ሼክ አሚንም በኦሮሞ ህዝብ የተቋቋሙ የተለያዩ በርካታ ሚዲያዎች እንዳሉ የታወቀ ነው። በተለያዩ ጉዳዮች ህዝባችን ከጎናችን እንዲቆም ስለታደረ